ሰላም ጤና ይስጥልን ውድ የውብናት ኢንተርቴይንመንት ቤተሰቦች። ለቻናላችን አዲስ ከሆናችሁ ሰብስክራይብ ሼር እና ላይክ ማድረጉን አትርሱ። እነሆ ዛሬ ቻናላችን የተዋናይት ሄለን በድሉን የህይወት ታሪክ ይዞላችሁ ቀርቧል። እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉን ጋብዛለን። ገነት ንጋቱ፣ ዘሪሁን አስማማው፣ ሳምሶን ታደሰን በሩጫው ዓለም ደግሞ በርካታ አትሌቶችን ያፈራችው በአሰላ ከተማ የተወለደችው ተዋናይት ሄለን በድሉ የአንደኛ ደረጃ ትምህርቷን በቅዱስ ገብርኤል ካቶሊክ ትምህርት ቤት የተማረች ሲሆን የሁለተኛ ደረጃ ትምህርቷን በጭራሮ ተራራ ትምህርት ቤት ተከታትላለች። ወላጅ አባቷ በህፃንነቷ የተለዩዋት ሲሆን እናቷ አባትም ሆነው እንዳሳደጓት ይነገራል። በ1997 ዓ.ም ሚስ አሰላ የቁንጅና ውድድር አሸናፊ የነበረችው ተዋናይት ሄለን በድሉ የዩኒቨርሲቲ መግቢያ ውጤት ከአመጣሽ በኋላ ሜጀሯን የኢትዮጵያ ቋንቋዎች ስነ ጽሑፍ፣ ማይኖሯን ቲያትር ጥበባት በማድረግ በአዲስ አበባ ዩኒቨርሲቲ የመጀመሪያ ድግሪዋን ይዛለች። በ2002 ዓ.ም ወደ ፊልሙ ዓለም እንደተቀላቀለች የሚነገርላት ተዋናይት ሄለን በድሉ ጣምራ የተሰኘው ፊልም የዩኒቨርሲቲ ተማሪ እያለች የሰራችው የመጀመሪያ ፊልሟ እንደሆነ ይነገራል። ጣምራ የተሰኘው ፊልምም ለሰው ለሰው ድራማ እንድትጣጭ እድል ከፍቶላታል። ከሰው ለሰው ድራማ በኋላ በርካታ ፊልሞችና ቲያትሮችን ሰርታለች። ከሰራቸው ስራዎች መካከል ፈላሻው፣ ሀግዕዝ፣ ወርቅ በወርቅ፣ ዘውድና ጎፈር የተሰኙት ይጠቀሳሉ። በአጠቃላይ ከ17 ፊልም እና ከ5 ቲያትሮችን በላይ ሰርታለች። ሆደ ቡቡና አልቃሻ ባህሪ እንዳላት የሚነገርላት ተዋናይት ሄለን በድሉ ከነጋዴው ባለቤቷ ሚካኤል መኮንን ጋር በትዳር ተጣምረው ልጆችን አፍርተዋል። 2006 ዓ.ም በአሰላ ከተማ በርካታ አርቲስቶች በተገኙበት ተሞሽራለች። 17 ፊልም እና 5 ቲያትሮችንም እንደሰራች ይነገራል። ሄለን በድሉ ምንም አይነት የፌስቡክ ገጽ የሌላት መሆኑን በአንድ ወቅት በሰይፉ ሾው ቀርባ በመግለጽ ኢንስታግራም ተጠቃሚ መሆኗን መግለጿ ይታወሳል። ሄለን በድሉ በተለያዩ የበጎ አድራጎት ተግባራት ላይ ስትሳተፍ እንመለከታለን። ከነዚህ መካከል በኢትዮጵያ ቀይ መስቀል ማህበር የደም ልገሳ ማስታወቂያና ሌሎችም በኩላሊት ማህበር ውስጥ በበጎ አድራጎትነት የምትሳተፍ መሆኑ ይታወቃል። ተመልካቾቻችን በተዋናይት ሄለን በድሉ የህይወት ታሪክ ዙሪያ ላይ ያዘጋጀነው ጥንቅር ይህንን ይመስል ነበር። በቀጣይ የሌሎችን የኪነ ጥበብ ሰዎችን የህይወት ታሪክ ይዘንላችሁ እንድንቀርብ የምትፈልጉትን የአርቲስቶች ስም ኮሜንት ላይ ብታስቀምጡልን ሙሉ የህይወት ታሪካችሁን ይዘን እንቀርባለን። ሰናይ ጊዜ።